የወሰን የገበያ ስፍራው የጋርሜኖሎች መኖሪያ ማልሁናቱን በእኒ ከኦርሃም በይን ኦርሃም በይ ይሄንን አይፈልግም በርግጥም ታፋዘ ምልት እንዲልነ ድሽመናል ሰዎች መነጋገሪያ ካሳያደርጉኝ በፊት አዳምጪኝ እኔ ልጅ ኩራት እንዳልሽ አውቃለሁ ነገር ግን ይሄ ድጋሚ አይፈጠርም እኔ እቆጣጠረዋለሁ እኔ አለ ተጀክስ ማልሆናቱ ምንድነው የምትቆጣጠሪው ማልሆናቱ እኔ ፓዘርምናን ክስ ከቸርማክ እንዴት ከኔ የገበያ ስፍራ ሲጠልፎ ሊሄድ ይችላል ሳሪቶ ነው ኪምሴ ክስ ፈላን ከቸር ማንንም ሰው ማንንም ሲጠልፎ ነው ጭምጭምታ ተፍጠሪ ጭምጭምታ መፍጠር የኔን ቤትና ቤተሰብ ብቻ ነው ኦሉኑን አቱኑን ተርክስን አጥፍ ገትርዱዩ ክስ በፈረስ ላይ አርጉ ልጅሽን ሰደድ ሴት ያሰቡሽ የኔ ልጅ ሊያገባት የተሰናዳ ያለችው ሴት ናት ሴን ኦሉ ቢሃይን ኬትመስ ልጅሽ ምን የክደት ተግባር ባለመፈጸም አንዳች ነገር ልጅ ላይ ቢደርስ ክደትም እናንተ ናችሁ በደንብ የምታውቁት ያደረጋችሁ አላችሁት ነገር ለጦርነት ምክንያት የሚሆን ነገር ነው ለጦርነት ሳዴት ሀቱን እችን ልጅ ይሸወድሻት ነው ልጅሽ ሌላ ሴቶችን ነው የሚያሳድር ağzından çıkanı mütenakkerin nagarı yadamatış anchi seet arli kan muttauna sayitwar seytanu nafsini belwa Nowadays. Senin çelleri alanlar. Çıkılatsın sıkalav. Bu oyun bitecek. Hiç o atıya bakar. Direnemeyeceğiz. Makamam çılın. Lafıkfak ikabal. ወንድሜ ከስተኞች ናቸው ወደ ኋላ በል አይዶር አይዶ ወራህና ወደ ጫካው ለፍክፍክ ነው Fatma? Fatma! Ana!